በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ አደረሳችሁ። እንዲሁም ደግሞ የእስልምና እምነት ተከታይ የሆናችሁ ወንድምናቶቻችን ደግሞ ለዚሁ ቀን በሰላም አደረሳችሁ አደረሰን። ንብረት ቲያትር ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ላለፉት 4 ዓመታት ያህል ሁሉንም ሊባል በሚችል መልኩ የበዓል ፕሮግራሞችን በማቅረብ ይታወቃል። የበዓል መዝናኛ ፕሮግራሞችን በመናዘጋጅበት ሰዓት ላይ በየበዓል ቀን ከመብላት ከመጠጣት ከመዝናናት ባሻገር ደግሞ ዝግጅቶቻችን ማህበራዊ ፋይዳ ያላቸውን ኩነቶችን ያካተቱ ይሆኑ ዘንድ ብለን አስበን የተለያዩ ጥንቅሮችን አቅርበን እናውቃለን። ባለፈው የገናለት ስጥ በገና በሚለው መርሃ ግብራችን ላይ የመስጠት ፕሮግራማችንን ይዘን ጉዞ አድርገን ነበረ ወደ ወይዘሮ ከበደች ቤት። በመላው ዓለም የምትገኙ ኢትዮጵያውያን እንኳን ለብርሃን ልደት በሰላም አደረሳችሁ እያለን የስጥ በገና መርሃ ግብራችን በአሁን ሰዓት ወይዘሮ ከበደች ደምሴ ቤት ውስጥ ይገኛል። ወይዘሮ ከበደች ደምሴ ከዚህ በፊት አንድ ልጅ የነበራቸው አጋር የነበራቸው ሲሆኑ በአሁን ሰዓት እሱን በሞት ተነጥቀው ጧሪ የሌላቸው በጣም ደካማ እናት ናቸው። ራሳቸውን ሲያስተዳድሩ የነበሩት ቅጠል በመሸከም የማገዶ እንጨቶችን በመሸጥ የነበረ ቢሆንም በአሁን ሰዓት ጉልበት ከድቶ እንዲሁም ደግሞ የጤና እክል አጋጥሟቸው አልጋ ላይ ይገኛሉ። ይህንን ችግር ግምት ውስጥ በማስገባት ደግሞ እንደዚህ አይነት ወገኖችን እንድንጎበኝ በሊማ ኢንተርናሽናል ቢዝነስ ኃላፊነት የተወሰነ የግል ማህበር በዴይሊ ውሃ ስም እንዲሁም ደግሞ አንድ ሜድል ስቴት እና ታይገር ፍራሽ እንደዚህ አይነት ዜጎችን ወገኖችን እንድንጎበኝ ባደረጉልን ድጋፍ መሰረት የወይዘሮ ከበደችን ማጀት እንድናይ እንድንጎበኝ ወደድንና እዚህ ተገኝተናል። ይህንን የምናደርገው ደግሞ ማንም ሰው ካጠገቡ ዞር ቢል ሊያግዘው ሊረዳው የሚችል ሰው እንዳለ ታሳቢ በማድረግና ሁላችሁም በየአካባቢያችሁ ያሉ እንደዚህ አይነት ሰዎች እንድታገዙ መልእክት ለማስተላለፍ ነው። ለጊዜው ለበዓል ማክበሪያ የሚሆን የተወሰነ ሳንቲም ይዘንላቸው መጥተናል። ወይዘሮ ከበደችን መርዳት የምትፈልጉ ቤታቸውም እንደዚህ የሚያፈስ ነው፣ ክፍት ነው፣ በላስቲክ ነው የተሸፍነው ያለው። እንደ ዜጋ የሁላችንም እናት ናቸውና መጎብኘት እሳቸውን መጠየቅ የምትፈልጉ ሰዎች በድርጅታችን አድራሻ ልታገኙ ትችላላችሁ። እንኳን አደረሶት። ይሄ ለበዓል ማክበሪያ ነው። እግዚአብሔር ይስጥልን። ኑሩኒ አገር ሰላም ይሁን። ሁሉም በአገር ላይ ነው። ብቻዬን ከለሁ እኮ ምን ሁን እንግዲህ እግዚአብሔር ይስጥልኝ። ይህንን ጥሪ በመላው ዓለም ለሚገኙ ኢትዮጵያውያን ባስተላለፍንበት ሰዓት ላይ የሰሙን ብዙዎች ናቸው። በርካታ ተመልካቾች እየደወሉ ይህንን በጎ ሀሳባችንን ሲያበረታቱንና ሲያደንቁን ሲያመሰግኑን ለእኛም ጉልበት ሲሆኑ እንደነበረ ማስታወስ እንፈልጋለን። እጅግ አድርገን እናመሰግናለን። ከዛ ውስጥ ደግሞ ፈጣን ምላሽ ከሰጡን ውስጥ አንድ በሲያትል አሜሪካን ሀገር ሲያትል ከተማ የሚኖር ወንድማችን ስሙ እንዲጠቀስ ያልፈለገ አንድ ወንድማችን ከዛሬ ጀምሮ እሳቸውን ካየሁበት ጊዜ ጀምሮ የወር ደሞዝተኛ ተጠቃሚ ላደርጋቸው እፈልጋለሁ። ኑሯቸውን እጅግ በጣም ሊባል በሚችሉ መልኩ የቀየረ ባይሆንም ግን ቢያንስ ከችግር ያወጣቸዋል በሚል ታሳቢ ከዛሬ ጀምሮ የወር ደሞዝ ተጠቃሚ እንዲሆኑ አደርጋለሁ ብሎናል። እጅግ አድርገን እናመሰግናለን። ምን ያህል እንደሆነ ገብተን የምናይ ይሆናል። እንዲሁም ደግሞ አሜን የበጎ አድራጎት ማህበር ደግሞ ከእኛም የሚጠበቀውን በወጣቶች የተገነባ እዚሁ ሀገር ውስጥ የሚንቀሳቀስ ነው። ከአየር ጤና አካባቢ ይመስለኛል ባለሳሳት የመጡት እና እኚህን እናት መተን መጎብኘት አለብን። ከጎበኘናቸው በኋላ በሚያስፈልጋቸው መልኩ የአቅማችን እናደርጋለን ብሎናል። አሜን የበጎ አድራጎት ማህበረን እናመሰግናለን። ከሁሉም በላይ ደግሞ አንዲት እህት እዚሁ አገር ውስጥ የምትኖር ለመስጠት የግድ ባለጠጋ መሆን አያስፈልግም። ለመስጠት ማሰብና ለመስጠት መነሳት በራሱ ራሱን የቻለ ባለጠግነት ነውና እኔ የበኩሌን አስተዋጽኦ አደርጋለሁ። ከዛሬ ጀምሮ ለእኚህ እናት ከደሞዜ ቀንሼ እስክሞት ድረስ በህይወት እስካለሁ ድረስ በወር የ100 ብር ቅናሽ በማድረግ ከደሞዜ ላይ ለዚች እናት ወርሃዊ ገቢ አድርጋለሁ ብላለች። እጅግ አድርገን እናመሰግናለን። ክቡራንና ክቡራት ተመልካቾቻችን፣ ንብረት ቲያትር ፕሮሞሽን የተቋቋመው በኪነ ጥበብ ኢንዱስትሪ ላይ የኪነ ጥበብ ስራዎችን ለመስራት የተቋቋመ የንግድ ድርጅት ነው። ነቅ ድራማን ዘወትር ሮብ ምሽት ለእይታ ያቀርባል። እንዲሁም ደግሞ የበዓል መሰናዶችን ሁል ጊዜ ከአየር ላይ ያውላል። ነገር ግን ሁል ጊዜ የበጎ አድራጎት ስራ ለመስራት ተቋማዊ በሆነ መልኩ በበጎ አድራጎት ስራ ማህበርነትና ተቋም መቆም ስለማያስፈልግ ከግለሰብ እስከ ሀገር ድረስ የእያንዳንዳችን የምንችለውን ስም ያለን ስማችን፣ ዝና ያለን ዝናችንን፣ ገንዘብ ያለን ገንዘባችንን፣ እውቀት ያለን ገንዘብ እውቀታችንን እየተከፋፈልን መኖር ከቻልን ትነገረን ያደግነውን ያቺ ታላቋ ኢትዮጵያ ወደምትለው ልንሸጋገር እንችላለን። አብረን ከሆንን ከተባበርን ማለት ነው። ይህንን ታሳቢ በማድረግ ነው። ከዛ ውጪ በመስጠት ውስጥ የሚገኝ መመስገንን፣ በመስጠት ውስጥ የሚገኝ መደነቅን፣ በመስጠት ውስጥ የሚገኝ ከንቱ ውዳሴን ፍለጋ እንዳልሆነ ደጋግመን እንናገራለን። ቀጣይ ብዙ መሰናዶችን ተመሳሳይ ይዘን እንመጣለን። አብራችሁ እንደምትሆኑ ተስፋ እናደርጋለን። አሁን ወደ ወይዘሮ ከበደች ቤት ውስጥ እንግባ። መልካም ቆይታ።
በመላው ዓለም የምትገኙ ኢትዮጵያውያን እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን። በተለይ የክርስትና እምነት ተከታዮች እንዲሁም ደግሞ የኢትዮጵያ አንድ ጌጥ የሆናችሁ ኢትዮጵያውያን የእስልምና እምነት ተከታዮች በዓላችን በዓላችሁ ነውና እንኳን አደረሳችሁ ማለት እንወዳለን። እምታዩት ይህ ወንድም አሜሪካን ሀገር የሚገኘው በጎ አድራጊ ወንድማችን ወንድም ነው። እዚህ የካሜራ እይታ ውስጥ መግባት አልፈለገም ነበረ። በነገራችን ላይ ተመልካቾቻችን፣ እኛም ይህንን ፕሮግራም የምንሰራው የተቋቋምንለት ዓላማ የበጎ አድራጎት ስራ ሳይሆን የኪነ ጥበብ ስራዎች ነው። ኪነ ጥበብ ደግሞ በበጎነት ካልተሞላ የግድ ደግሞ ህጋዊ እውቅና ያለው እንቅስቃሴ ማድረግ ይጠበቅብናል ብለን ስለማናምን ያለንን ስም ያለንን ጊዜ ያለንን ሙያ ለበጎ አድራጎት እናውለው ከሚል መነሻ ነው። ለከንቱ ውዳሴ ለጭብጨባና ፐ የሚል አድናቆትን ለማግኘት አይደለም። በድህነት ላይ የበጎ አድራጎት ስራ ሰርቶ ፐ መባል የሚፈልግ ካለ እጅግ አላዋቂነት ነው። ምክንያቱም ይሄ አንገት የሚያስደፋ ነው። የቀደመች ታላቅ ሀገር ባለቤት ሆነን በስልጣኔ በእውቀት በፍልስፍና በማናቸውም ዘውግ ዓለምን ስመራ የነበረች ሀገር አሁን ወርደን እንደዚህ የድህነት ማቅ ውስጥ ስንገኝ እንደ እርስ በርስ ያለመረዳዳታችን አንዱ ችግር ነው ብለን እዚች ላይ የሆነች ነገር ለማለት ነው። እና በመጀመሪያ ወይዘሮ ከበደች እንኳን አደረሰዎት። እንኳን አብሮ አደረሰን። የገና ለታ በጣም አሞት ነበር፣ እያቃሰቱ ነበር። አሁን እንዴት ነው? ተመስገን። ለውጥ አለው? ትንሻው ተመስገን። ደስተኛ ሆኜ ያየሁትን በልቼ ያየሁትን ጠጥቼ የጎረቤት ምናም ሳያምረኝ እቹ ኩሽና የራሴን ችዬ ዋልኩኝ እንደ ልቤ። ክብር ምስጋና ይስጥልኝ አያሉ ንጉሥ ክፋይን ካብጠኝ ጡረታ ሰጥቶኛል። ይኸው ልጅን አጥቼዋለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ ከርሞ ሳይበለልን አለው መላ። እንግዲህ አንተ አሳካው እንግዲህ እኮ አልችልበትም አለው መላ። እውነት ነው። አይ ምንም መቻል አይጠይቅም። እስኪ ስለ ራስዎት ይንገሩን። እስኪ እንዴት ነበሩ? አሁን ያሉበትን ሁኔታ ራስዎትን እስኪ በደንብ ይንገሩ። በፊት አቅም ባለኝ ጊዜ ልጅም ባለ ጊዜ አይዞሽ እማዬ እያለ አሁን ነበር። አሁን እሱ ታመመብኝ ሞተ። እሱ ሲሞት በእሱ አዘን ሳለቅስ ጨካውም ቀረ፣ ሰው ቤት የምንጋግረው ቀረ። በእሱ አዘን ስብር ብዬ በሽተኛ ሆንኩ። እኔ የሚጠጋን ቁጭ ብዬ ነበር። ኢየሱስ ግማሹም ሲስቅብኝ ወይ እያሉ ሲያሽሟጥጡኝ፣ ሌብነት አደል ምን አለ ተለሟጠነ ቁጭ ብዬ ተዘወደ መላ አለሁ መላ። እሱ አሁን ተመስገን እንዳየሁት አመት ባለውን ውያለሁ። ክብር ምስጋና ለመድኃኒዓለም። ባቋራ መጣልኝ፣ በላሁ፣ ጠጣሁ፣ ለበስኩ። አሁንም ደግሞ እግዚአብሔር ያቆይልን፣ አገሩን ሰላም ያርግልን፣ ላሰበው ያስብልን፣ ተመቀኛ ያደነልን። አባትዬ ተወዳ ደግሞ አታስተካክለው። ባለፈው የገና ለታ የእርስዎን መልእክት ለሚሊዮኖች በቴሌቪዥን ዝግጅት አቅርበነው ነበር እና ብዙዎች አዩና በጣም ነው ልባቸው የተነካና እኛ እናታችን መርዳት እንፈልጋለን የሚሉ በርካታዎች ወደኛ እየመጡ ነው እና እኔ ደግሞ ቀጥታ ሰዎቹን እርስዎን እንዲያገኙ ነው የፈለግኩት። በእኔ በኩል እንዲመጣ እኔ የበጎ አድራጎት ስራ አይደለም የምሰራው እና ቀጥታ እርስዎ እንዲያገኙት ነው የፈለግኩት እና ይሄ ወንድማችን የእርስዎን ችግር እኛ ለአደባባይ ስናወጣ ሲመለከት የነበረው አሜሪካን ሀገር ሲያትል ሆኖ ሲመለከት የነበረው ስሙ እንዲጠቀስ ያልፈለገ ስሜን እግዚአብሔር ያውቃል የሚል አንድ ወንድማችን የእሱ ወንድም ነው እና ሙሉቀን ይባላል። አሁን ራሱ እዚህ ይህንንም ፕሮግራም ራሱ ማመስገን ስላለብን የተደረገልን ነገር ቀጥታ እርስዎ ጋር እንዳደረስን እርግጠኛም እንዲሆኑ ተመልካቾቻችን ነው የመጣ ነው እና መግባት አለብህ ግድ የለም ብለን አስገድደኑ ነው የገባው። ተመልካቾቻችን ሙሉቀን ይባላል ይሄ ወንድማችን። በግድ ነው ወደዚህ ስክሪን ላይ እንዲገባ ያደረግ ነው። ምክንያቱም እኛም እንደዚህ በችግር ልንዝናና አይደለም፣ በችግር አድናቆት ልናገኝ አይደለም እዚህ ብቅ ያል ነው። ግን ግድ ስለሚል ሰዎችን ለማነሳሳት ሌሎችም ማህበራዊ ኃላፊነታቸውን እንዲወጡ አጋር እንዲሆኑ የሚያነሳሳ ነገር ስለሆነ ያንን ታሳቢ ማድረግ ነው እና የሙሉቀን ወንድም ከአሜሪካን ሀገር ሲያትል ከዛሬ ጀምሮ በወር እናቴ ምንም እንዳይቸገሩ እንደ ባያቀናጣቸው እንኳን ከዚህ በፊት ከተቸገሩት ኑሮ አላቆ መጠነኛ ኑሮ ያኖራቸዋል ብሎ ሳይኩራራ
ሳዳንቅ በወር ከዛሬ ጀምሮ የ4000 ብር ደሞዝ እንዲቆረጥሎት አስባል። እንዴት ነው ምለው? ምሰሞት ነው። እግዚአብሔር ይስጥልን። እግዚአብሔር ያቆይልኝ። ክብር ምስጋና ለመድኃኔዓለም። አንተንም የብረት ምሰሶ አድርጎ ተመንቀኛ ድኑ። አሜን። አባቴዬ ያቆይልኝ። አሜን። እኔ ቆይ ተፈብኛ እናት ወይ? በቃ መመረቅ ነው። ምንም ከርሶ ምንም አይጥ። እኔማ ሚካኤልም እያዘገንኩ የጄ ኢየሱስ ጸሎት አደርጋለሁ። በቃ ይሄ ነው እየሰገርኩኝ። አዎ ተነሱ በፊት አርገኝ። ክፋቸውን አታሳየኝ። ክፋቸውን አታሰማኝ። በልጄ ምትክ ደርሰውልኛል። ጦረኛ ሊቀብረኛ ያልኩት ቀድሞ ይሄደ አለው መላ። ክብር ምስጋና ላያሉ ጌታ። በሰው ሀገር ያሉትም በሰው ሀገር ሆኖ እርሶን ያሰቡት ልጅንም መርቁት። እንግዲህ መርቃለሁ። እግዚአብሔር ያቆይልኝ፣ ተመቀኛ ያድንልኝ። አሜን። ክፉ ነገር ይሰውርልኝ። አሜን። ክፋቸውን አያሳየኝ። አሜን። እንደዚህ እንዳለበሱኝ አመት ባለንም ተደስቼ እንደዋልኩ አያሉ ጌታ ነው የሚያውቀው። የጎረቤትም ሳላይ ራሴን ችዬ ቁጭ ብዬ ብዬ ሁሉን ነገር አስተካክዬ እንደ ሰው በልቼ ጠጥቼ ነው አልኩት። አውደ አመት የበዓል ዕለት አሁንም ደግሞ ክፉን አያሳየኝ። ለጧትም ለማታም ጸሎት አደርጋለሁ ተንበርክኬ ኢየሱስና ሚካኤል ቀስ እያልኩ እየሄድኩ መላይ እሱ ነው ይህን አይደለም መላይ እሱ ነውና እግዚአብሔር ያቆይልኝ። አሜን። ክፋችሁ እንዳያሳየ። አሜን። እናታችን እንግዲህ ካሁን በኋላ እቺ የወር ደመወዝን በእኔ በኩል ይደርሶታል፣ እያመጣ እንሰጦታለን። እሷን እየቆጠቡ እየተጠቀሙ የፈልጎትን ያማረውትን እያደርጉ ንጹህ ለብሰው በቀጣይ ደግሞ አሜን የበጎ አድራጎትና ሌሎችም በጎ አድራጊ ሰዎች እንደሚመጡ ተስፋ እናደርጋለን። ቤቶትን እናድሳለን ብለን እናምናለን። ይህንን የምናገረው ከእግዚአብሔር ቀጥሎ ኢትዮጵያውያን ወንድም እህቶቼን ተስፋ በማድረግ ነው። እኔ ብቻዬን ምንም ነገር ማድረግ አልችልም፣ ግን አብረን ከሆነን ብዙ ነገር እናደርጋለን። እና እስኪ ወደ ሙሌ ልግባ። እንግዲህ አልተዘጋጀም። ምንድን ነው የምትለው? እስኪ ሙሌ። እኔ ምንም አልችልበትም መናገር ነው። እሺ። ስለዚህ ተመልካቾቻችን ከዛሬ ጀምሮ ወይዘሮ ከበደች የገና ዕለት ባቀረብነው የመዝናኛ ፕሮግራማችን ላይ ስጥ በገና ላይ በነበረን የስጥ መርሃ ግብር ጥሪ አቅርበን ነበረ። ምላሽ አግኝተን እግዚአብሔር የተመሰገነ ይሁን፣ ሀገራችንን ሰላም ያድርግልን። ሲያትል የሚኖረው ስሙ እንዳይጠቀስ የወደደ ወንድማችን ከዛሬ ጀምሮ የ4000 ብር ደመወዝተኛ አድርጎልናል። እጅግ በጣም ደስ ብሎናል። የእህታችንም 100 ብር በየወሩ እንደሚደርሰን ተስፋ እናደርጋለን። እንዲሁም ደግሞ የአሜን በጎ አድራጎት ማህበርና ሌሎችም እናግዛለን ያላችሁ ተቋማት አላችሁ። እኚህ እናት ቤታቸው እንግዲህ አቅማቸው እየደከመ ነው። የሚጦራቸው ተመላላሽ ምግባቸውን የሚሰራላቸው የሚንከባከባቸው ንጽህናቸውን የሚጠብቅላቸው ያስፈልጋቸዋልና ምንም አይከብደንም ከተባበርን። ደግሞ የተለየ ለውጥ ሲኖር ደግሞ ድጋሚ መተን እንደዚህ ደስታ እናበስራለን። ተመልካቾቻችን አሁን ሙሌ ያመጣህላቸውን የመጀመሪያ ደመወዛቸውን እንድትሰጣቸው ከወንድም የመጣውን በአክብሮት ጠይቃለን። ተመልካቾቻችን ከዛሬ ጀምሮ ወይዘሮ ከበደች የ4000 ብር ደመወዝተኛ ሆነዋል። አሁን 4500 ብር ሲያትል ከሚገኘው ወንድማችን የተሰጠ ስጦታን ወንድሙ ሙሌ ሰጥቶልናል። ከዛሬ ጀምሮ እንግዲህ የ4000 ብር ደመወዝተኛ ሆኖት እንግዲህ ማዘን የለም ደስ ብሎት አገሬን ሰላም አድርግልኝ፣ ወጣቶቿን ጠብቅልን፣ አገሪቷን እስላም ክርስቲያን ሳይል ሰላም አድርገህ ጠብቀህ እንደዚህ የምንረዳዳ አድርግልን ብለው ጸሎት ማድረግና ደስተኛ መሆን ብቻ ነው የሚጠበቅቦት። አለው መላ። እግዚአብሔር ያቆይልን፣ ተክፉ ነገር ይሰውርልን፣ እንጀራ ላይ እንጀራ ይስጠልን፣ አገሪቱን ሰላም ያርግልን። ጠዋትም ማታም ይሄው ኢየሱስና ሚካኤል ጸሎት አድርጋለሁ ተንበርክኬ አሁን ስሙኒ ዳቦ መግዛ ያጠሽ እኮ ነው እንጀራ ሜን ቁጭ ያልኩት አንተ አንድ ቦታን ያስገኘስ እያልኩ እሱ የሚያናግረኝ ይመስል እና መላይ እሱ ነው። እግዚአብሔር ይስጥልን፣ ሀገራችንን ይጠብቅልን። ሁላችሁ ግቡ፣ ሁሉም በሀገር ላይ ነው። እናቱ ዋየ አላሰብኩትም። እሱ ያሰበበት ይበልጣል። እሱ ይበልጣል። እናትዋ እግዚአብሔር ይስጥልን እያሉ ጌታ ይጠበቅልን። የምድር የሰማው ንጉስ ሙሉቀን ደግሞ ሳትፈልግ እዚህ ሚዲያ ላይ እንድትወጣ ስላደረግንህ አንተንም እግዚአብሔር ያክብርልን። ወንድማችን ደግሞ በሰው ሀገር ላይ ያለኸው እግዚአብሔር የትም አለ፣ እግዚአብሔር የትም ቦታ ላይ አንድ ነው። ባለህበት
ብድሩ በበጎ ይመለስልህ በልጆችህ አግኘው ዘርህ ይባረክ ኢትዮጵያዊነት ይሄ ነው ኢትዮጵያዊነት ግብር ነው ምንለው በመጀመሪያ ደረጃ ሀገራችን ኢትዮጵያን በአራቱ ማቅጣጫ ሰላሟንና አንድነቷን ያምጣላት ይሄ ከሆነ ደግሞ ልጆቿ ሰርተን ተደጋግፈን የተበዳደልን ይቅርታ ተጠያይቀን ሀገርን ቀይራለን ወደ ቀደመ ክብሯ ምን መልሳታለን ብለን እናምናለን በአሁን ሰዓት እንደዚህ ልናስተላልፈው በወደድነው የማህበራዊ ድረ ገጽ ላይ የምንሰማቸው የመለያየት የመከፋፋት የጭካኔ መንፈስ ከዚች ሀገር ላይ ተነስቶ ሁላችንም እስላም ክርስቲያን ሳንል አንድ ላይ ሆነን ወደ ተሻለች ሀገር ወደ ተሻለ ህይወት የምንዞርበት ዘመን ያድርግልን የክርስትና እምነት ተከታዮች መልካም በዓል ይሁንላችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ እንላለን የእስልምና እምነት ተከታዮችም ደግሞ እንዲሁም የበዓላችን አንድ ጌጦች ናችሁና እናንተንም እንኳን አደረሳችሁ ማለት እንወዳለን ኢትዮጵያዊነት ይለምልም ኢትዮጵያዊነት ግብር ነው በእያላችሁበት መልካም ቆይታ እጅግ በጣም ደስ ብሎናል።